በምድር ላይ ብዙ የሚደነቁ ህይወት ያላቸው ነገሮች ወይም ኦርጋኒዝምስ ይገኛሉ። እነዚህ የምታያቸው ያንዳንዱ እንስሳ ህይወታቸውን ለመኖር የሚስማማቸው ቦታ ላይ ነው የሚገኙት። ይህ ቦታ ሀቢታት ይባላል። በሀቢታታቸው ውስጥ በሚኖሩበት ጊዜ እነዚህ እንስሳት ከብዙ ህይወት ካላቸውና ህይወት ከሌላቸው ነገሮች ጋር ይገናኛሉ ወይም ኢንተራክት ያደርጋሉ። እንደምታዩት ይህ ኤሊ በሚኖርበት ሀቢታት ውስጥ ከሚመገበው ተክሎች በተጨማሪ ከብዙ አሳዎች ጋር ይገናኛል እና ከጨዋማም ከሆነው ከባህር ውሃ ጋርም ይገናኛል። ታዲያ ተክሎቹ እና አሳዎቹ ህይወት ያላቸው ነገሮች ስለሆኑ biotic factors ይባላሉ። ባዮ የሚለው ቃል ህይወት የሚል እንደሆነም እናስታውሳለን ከባዮሎጂ። በተቃራኒ የባህር ውሃው የሙቀት መጠን፣ የባህር ውሃው የጨው መጠን እና የኦክሲጅን መጠን የመሳሰሉት ህይወት የሌላቸው ስለሆኑ abiotic factors ይባላሉ። ከአንድ ቃል ፊት ለፊት ኤ ስትገባ ተቃራኒ ያደርጓል። ስለዚህ የባዮቲክ ፋክተር ተቃራኒ ኤባዮቲክ ፋክተር ወይም ህይወት የሌላቸው ነገሮችን ነው የሚነግረን። በአንድ አካባቢ ላይ የሚገኙ ባዮቲክ እና ኤባዮቲክ ፋክተርስ አንድ ኢኮሲስተምን ይፈጥራሉ። እና በማንኛውም ኢኮሲስተም ውስጥ ያሉ ባዮቲክ ፋክተርስ እና ኤባዮቲክ ፋክተርስ እርስ በራሳቸው ይገናኛሉ ወይንም እርስ በራሳቸው ላይ ተጽዕኖ ያሳድራሉ ወይም ኢንተራክት ያደርጋሉ። ለምሳሌ እዚህ የምታያቸው ዋሊያ አይቤክስ ከሚኖርበት ሰሜን ተራራ ጋር ተጣምረዋል። ምክንያቱም ምግባቸውን የሚያገኙት በተራራው ላይ ከሚበቅሉት ተክሎች ነው። በተጨማሪ በጣም ዳገታማ ቦታ ላይ ስለሆነ የሚኖሩት በአዳኝ ማለትም በጅብ እና በቀበሮ የመበላት እድላቸው ዝቅተኛ ነው። ታዲያ በዚህ ምሳሌ መሰረት ዋሊያ አይቤክስ ሳር ስለሚመገብ ዋሊያ እና ሳር ሁለቱም ህይወት ያላቸው ነገሮች ስለሆኑ ይህ ኢንተራክሽን ባዮቲክ ኢንተራክሽን ይባላል። ሳሩ ደግሞ የፀሐይ ብርሃንን ተጠቅሞ ውሃን ተጠቅሞ እና ከከባቢ አየር ካርቦን ዳይኦክሳይድን ተጠቅሞ በፎቶሲንተቲክ ሂደት ግሉኮስን ይሰራል። ታዲያ የፀሐይ ብርሃን፣ ውሃ፣ ካርቦን ዳይኦክሳይድ ሁሉ ህይወት የሌላቸው ነገሮች ናቸው አይደለ? ስለዚህ ኤባዮቲክ ፋክተርስ ናቸው። ሳሩ ደግሞ ህይወት ያለው ነገር ነው። ስለዚህ ባዮቲክ ፋክተር ነው። እና የፎቶሲንተሲስ ሂደት የባዮቲክ ኤባዮቲክ ኢንተራክሽን ምሳሌ ነው። ንፋስ ከረዥም ተራራ ጋር በሚጋጭበት ጊዜና የአየር ንብረቱ ዝቅ በሚልበት ወይም በሚቀዘቅዝበት ወቅት ደመና ይፈጠራል። እዚህ ጋር እንደምታዩት ማለት ነው። እና ንፋስና ተራራ ህይወት የሌላቸው ነገሮች ስለሆኑ ይህ የኤባዮቲክ ኢንተራክሽን ምሳሌ ነው። ስለዚህ በዚህ ሰሜን ተራራ ኢኮሲስተም ውስጥ ሁሉም አይነት ኢንተራክሽኖች እንደሚገኙ በአጭሩ አይተናል። ታዲያ ኢኮሲስተም እንደ ሰሜን ተራራዎች ግዙፍ ሊሆን ይችላል። ነገር ግን ትንሽ ኢኮሲስተም ሊኖር የሚችል ይመስላችኋል? አዎ፣ እዚህ ጋር የምታዩት አንድ ዛፍ እራሱን የቻለ ኢኮሲስተም ነው። ምክንያቱም በውስጡ የተለያዩ ባዮቲክ የሆኑ ኢንተራክሽን ውስጥ ስለሚገኙ። እንደምታዩት ይህ ዛፍ ብዙ አበባዎች አፍክቷል እና በአበባ ውስጥ የሚገኘው ኔክታር ደግሞ በንቦች እየተበላ ይገኛል። ወፎች ደግሞ እነዚህን ንቦች ይመገቧቸዋል። ታዲያ በአንድ ዛፍ ውስጥ ያለው ብዝሃ ህይወት አስደናቂ ነው አይደለም? ለዛም ነው እራሱን የቻለ ኢኮሲስተም የሆነው። ኢኮሲስተም በብዙ መንገዶች መመደብ ይችላል። በተለምዶ ግን ወደ ሁለት ምድቦች ይከፈላል። አኳቲክ ኤኮሲስተም ወይም ውሃማ ኢኮሲስተም እና ተረስትሪያል ኤኮሲስተም ወይም መሬታማ ኢኮሲስተም ናቸው። በእነዚህ ምድቦች ውስጥ የሚገኙት ኢኮሲስተም የራሳቸው የሆነ ወይም ልዩ የሆነ አየር ንብረት ይኖራቸዋል። ልዩ የሆነ የአፈር አይነት ይኖራቸዋል። ልዩ የሆኑ የተክል አይነቶች ይኖራቸዋል። ልዩ የሆኑ እንስሶችም ይኖራቸዋል። በተጨማሪ ልዩ የሆኑ በአይን የማይታዩ ማይክሮኦርጋኒዝሞችም ይኖራቸዋል።
በአኳቲክ ኢኮሲስተም ውስጥ ማሪን ኢኮሲስተም እና ፍሬሽ ዋተር ኢኮሲስተም ይገኛሉ። ማሪን ኢኮሲስተም ይባላል የባህር ውሃ ውስጥ የሚገኘው ኢኮሲስተምን ያካትታል። ባህር ውሃ እንደምታውቁት ጨዋማ ነው። ስለዚህ በባህር ወይም በጨዋማ ውሃ ውስጥ የሚኖሩትን ሁሉ እንስሶች ወይም ህይወት ያላቸው ነገሮች ወይም ባዮቲክ ፋክተርስ እና በእነዚህ ኢኮሲስተም ውስጥ ያሉትን ኤባዮቲክ ፋክተሮችን ያካትታል። በተጨማሪ በባዮቲክ እና በኤባዮቲክ ፋክተሮች መካከል ያሉትን ግንኙነቶች ወይም ኢንተራክሽኖችን ሁሉ ያካትታል። በፍሬሽ ዋተር ኢኮሲስተም ውስጥ ደግሞ ወይም ጨው አልባ የሆኑ የውሃ ክፍሎች ውስጥ የሚገኙት የተለያዩ ኢኮሲስተም የሃይቅ ወይም የሌክ ኢኮሲስተምን ያካትታል። የፖንድ ወይም የኩሬ ኢኮሲስተምን ያካትታል። የወንዝ ወይም የሪቨር ኢኮሲስተምን ያካትታል። በተጨማሪ ረግረጋማ የሆኑ አካባቢዎች ወይም የስዋምፕ ኢኮሲስተምንም ያካትታል። እናም በፍሬሽ ዋተር ኢኮሲስተም ውስጥ የሚገኙት እንስሳ ምሳሌዎች አሳዎች፣ እንቁራሪት፣ የተለያዩ ወፎች፣ አዞች፣ የተለያዩ ነፍሳቶች፣ ትሎች እና ፕሮቶዞዋን ያካትታል። እናም በተክል በኩል ደግሞ ብዙ በነዚህ ጨዋልባ ወይም በፍሬሽ ዋተር ውሃ ውስጥ የሚበቅሉ የተለያዩ ተክሎችና አልጌንም ያካትታል። ታዲያ አንድ ኢኮሲስተም ስለሆነ እነዚህ ተክሎች፣ እንስሶች እና ውሃው፣ ፀሐይ፣ የሚዘንበው ዝናብ፣ የአየር ሁኔታው፣ የውሃው ሙቀት፣ የውሃው ፒኤች፣ እነዚህ ሁሉ ነገሮች እርስ በራስ ላይ ተጽዕኖ ያደርጋሉ እና ኢንተራክትም ያደርጋሉ። በቴሪስትሪል ኢኮሲስተም ውስጥ የሚገኙት ደግሞ በረሃማ ወይም ዴዘርት ኢኮሲስተም፣ ሬንፎረስት ኢኮሲስተም ወይም ዝናባማ የሆነ ደን ኢኮሲስተም እና በመጨረሻ ግራስላንድ ኢኮሲስተም ወይም ሳራማ የሆነ ኢኮሲስተም ናቸው። የሬንፎረስት የአየር የሙቀት መጠን ከ20 እስከ 30 ዲግሪ ሴልሺየስ ሲሆን ከፍተኛ የዝናብ መጠንም የሚያገኝ ቦታ ነው። ለዛም ነው የሬንፎረስት ብዛ ህይወት ወይም ባዮዳይቨርሲቲ በጣም ከፍተኛ የሆነው። ብዙ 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 የተለያዩ እንስሶችና ብዙ ብዙ የተለያዩ ተክሎች በሬንፎረስት ውስጥ ይገኛሉ። በተቃራኒ በዴዘርት ኢኮሲስተም ወይም በበረሃ ውስጥ የሙቀት አየር መጠን በጣም ከፍ ይላል። በቀን ላይ እስከ 38 ዲግሪ ሴልሺየስ ሊደርስ ይችላል ወይም ከዛ በላይ ሊሆን ይችላል። ማታ ላይ ደግሞ እጅግ በጣም ይቀዘቅዛል፣ ወደ 7 ዲግሪ ሴልሺየስ ይወድቃል። በተጨማሪ በዴዘርት ኢኮሲስተም ውስጥ በጣም ጥቂት የዝናብ ነው የሚዘንበው። ወደ 25 ወይም ከ25 ሳንቲም ያነሰ ዝናብ ነው በየአመቱ የሚያገኘው። ስለዚህ በዴዘርት ኢኮሲስተም ውስጥ የሚገኙት ተክሎች እና እንስሶች ደረቃማ ለሆነ ቦታና ሞቃት ለሆነ የአየር ንብረት ወይም የሙቀት መጠን የተላመዱ ወይም አዳፕት ያደረጉ ናቸው። ቁልቋል እና ሾዋማ የሆኑ ተክሎች ይበዛሉ። በውስጣቸውም ብዙ ውሃ ማከማቸት የሚችሉ ተክሎች ናቸው። በዚህም አካባቢ የሚገኙት እንስሶች ደግሞ እነዚህን ተክሎች የሚጠቀሙ የሚበሉ ናቸው እና በብዛት ውሃ ማያስፈልጋቸውም እንስሶች ናቸው። የግራስላንድ ወይም የሳቫና ወይም የሳራማ ኢኮሲስተም የአየር ሙቀት መጠን ከ16 እስከ 34 ዲግሪ ሴልሺየስ ክልል ውስጥ ነው የሚገኘው እና የተወሰነ ዝናብ በአመት ውስጥ ይገኛል። ወይም ከሬንፎረስት እና ከበረሃ ወይም ከዴዘርት መሀል ነው የሚገኘው በዝናብ መጠን። ስለዚህ እንደምታስቡት ከዴዘርት ኢኮሲስተም የበለጠ የተክል አይነት እና የእንስሳ አይነት እና ብዛትም ይገኛል በግራስላንድ ውስጥ። ግን ከሬንፎረስት እንስሶች እና ተክሎች ቁጥር ደግሞ እና ብዛት ያነሰ። ከስሙም እንደምትረዱ ይህ አካባቢ ብዙ ሳራማ ነው፣ ወይም የሳሮች የተለያዩ ሳር አይነቶች ይበዛሉ። እናም የሚበዙት እንስሶች ደግሞ ይህን ሳር የሚመገቡ እንስሶች ናቸው፣ ወይም እነሱን የሚመገቡ ሌሎች እንስሶች ናቸው። እነ ዚብራ እና አንበሶች፣ ቀጭኔ፣ አጋዘን ወይም ጋዜል ነው የመሳሰሉት።